ከሁለተኛው ዓለም ጦርነት ሳቢ በተነሱ ሰበቦች የተነሳ ነው ይሄ ዳዊች ይሉታል ከተማውና ልክ ሁለተኛው ዓለም ጦርነት ላይ በቃ እንዳለቀ በተሻላቅም ተለያዩ የካርታ ላይ እንደዚህ ከራሽያ ማለት ነው የተለያዩ ከተሞችን በተለይ ማብለያ የነበሩ ከተሞችን ማጥፋት ነበር ሐሳቡና የሚጠፉት ከምድረገጽ ሳይሆን ከካርታዎቹ ላይ እንዲጠፉ ማለት ነው ለምን ማለት ሊመጡ ይችላሉ እንደዚህ አድርጋ ለመጠበቅ በትክክልና አብዛኞቹ የጠፋሉ ሰውም እንዳይደርስባቸው ደግሞ በቃ ይፍረሱም ተብሎ ወደ አንደርግራውንድም እንደዚህ ይወረዳሉ ከነዛው ውስጥ ግን ቺንጋ ዛሬሽን ብትባሉ ካርታ ላይ ማጥፋት ተሽሏል ግን በቃ ሰዎቹንም ማባረር ያልተቻለለም ሰዎቹን ማጥፋት ያልተቻለባት አም ትልቅ ከተማ የሆነች ነችና አጠቃላይ ላይ አሁን ላይ ወደ 60 ሺህ የሚሆን ነዋሪ ነው ያላት እነዚህ ነዋሪዎች እዛው በቃ የተወለዱ የተጋቡ ይኖራሉ እንጂ እዛሽ ከተማ ወደ ሌሎቹ የሩሲያ ከተሞች የሚሄዱ አይደሉም ማለት ነው እንደውም ዌብሳይት ምናምን አላቸው ግን በቃ የተዘጋ አስተዳደር ነው የተዘጋ ከተማ ነው እዛው ውስጥ አሁንም ክለር የሚያበሉ አብላይ የሆኑ ሰዎች አሉ አሁን ሰው ፕሮስታም የሚባል እንደዚህና ወይ ለመግባት የሚፈቀድልን በጣም ብዙ ፕሮሰስ ይኖራል ሲቀጥል የሚፈቀድላቸው ደግሞ አስተዳዳሪ የሆኑ በቃ ይሄ እንዲ ሳይንቲስቶቹ እንደዚህ ይሉ እነዛ ብቻ ነው የሚሆኑት ማጻሩ ሰዎች ግን በቃ ከዛሽ ከተማ ላይ ወጣው ማያቁ ቢወጡም ደግሞ በጣም በጥቂት ለጣት የሚቆጠሩ ሰዎች ለየት ላለ ምክንያት የሚሄዱ ናቸው ለዚህ እዛ ከአንድ ከተማ ውስጥ ብቻ ታስሮ በመቆየታቸው ግን የሚሰጣቸው ነገርም አለ አሁን ለምሳሌ ደሞዛቸው እንደዚህ ከሌሎቹ አው ከፍ ያለ ነው ሰው ግን በቃ ስለማይመቻው ቀስ በቀስ እንዲወጣ ነው ነገሩ ሐሳቡ ቀስ በቀስ ግን አሁን ላይ በቃ እንደ አንድ ከተማ በረጅም ጊዜ ውስጥ ያን ያህል በጣም ብዛት ያለው ህዝብ የሚወጣበት ከተማ ተሆነም ማለት ነው ግን እስካሁን ያው ማብለያ የበለጸገባት ያለች ወደ 60 ሺህ ነዋሪ ያላት ወጣት መግባት የማይችል ነፃነት የሌላቸው ከተማ ነች ማለት ነው እቺኛው ኢትዮጵያ ካሊ